እሺ እዚህ ክላስ ላይ የምናየው ወይም እዚህ ቪዲዮ ላይ የምናየው ስለ ፊዚክስ ይሆናል ማለት ነው ስለዚህ ስለ ፊዚክስ ከማየታችን በፊት እስኪ ጠቅለል አድርገን በመጀመሪያ ደረጃ ሳይንስ ምንድን ነው የሚለውን እናያለን ምክንያቱም ፊዚክስ በሳይንስ ውስጥ የሚጠቃለል የትምህርት ዘርፍ ስለሆነ ማለት ነው እና ከዚህም በፊት እንደምታውቁት ሳይንስ ማለት የሰው ልጅ የዕለት ተዕለት እንቅስቃሴ በመመልከት ወይም ደግሞ ቪዥዋላይዝ በማድረግ ኦብዘርቭ በማድረግ ያለውን ችግር ለመፍታት የሚጥር አንድ የትምህርት ዘርፍ ነው ማለት ነው ስለዚህ በሳይንስ ውስጥ ነገ ነገሮች ይመረመራሉ ይታያሉ ከዛ ለ ወደፊት ደግሞ ምን ሊፈጠር እንደሚችል ቀድሞ በመለየትና በመተንበይ ለእነዚያ ነገሮች ሁሉ መፍትሄ ይፈለጋል ማለት ነው ስለዚህ ሳይንስ እንዳጠቃላይ የራሱ የሆነ ህግ ያለው የተመጠነ የመስሪያ መንገድ ያለው አንድ የትምህርት ዘርፍ ነው ማለት ነው ስለዚህ ሳይንስን እንደዚህ ብለን መግለጽ ከቻለን ሁለት አይነት ሳይንስስ ይኖራሉ የመጀመሪያው ሶሻል ሳይንስ የምንለው አንድ ግሩፕ ሲሆን ወይም አንድ ቡድን ሲሆን በሌላኛው ክፍል ደግሞ ናራል ሳይንስ የምንለው ይኖራል ማለት ነው ሶሻል ሳይንስ የምንለው ማህበራዊ ሳይንስ ማለት ሲሆን ይህም ማህበራዊ ሳይንስ ስለ ሰው ልጆች የዕለት ተዕለት እንቅስቃሴ እና አንዱ ሰው ከሌላኛው ሰው ጋር ስለሚኖረው ግንኙነት የሚያጠና ሳይንስ ሲሆን ያ ማለት ማህበረሰቡ እርስ በራሱ ምን አይነት የህይወት እንቅስቃሴ እንዳለው ለይቶ የሚያጠና የሳይንስ ዘርፍ ይሆናል ማለት ነው በዚህም በሶሻል ሳይንስ ወይም በማህበራዊ ሳይንስ ውስጥ የራሱ የሆኑ ብዙ ክፍሎች አሉት ለምሳሌ ሲቪክስ ወይም ደግሞ ስነ ዜጋ ብለን የምንጠራው ክፍል ይኖራል ሲቪክስ ወይም ስነ ዜጋ የሚያተኩረው በዜግነት ጉዳይ ላይ ያማለት አንድ ዜጋ ስላለው መብትና ግዴታ ለይቶ እንዲያቅ የሚረዳ የሳይንስ ክፍል ነው ማለት ነው ያ ማለት ማንኛውም ሰው ምን አይነት ኃላፊነት እንዳለበት ምን አይነትስ መብቶችን መጠቀም እንደሚችል ሊያሳይ የሚችል ነው ማለት ነው እዚህም ውስጥ ብናይ ለምሳሌ እናንተ በቤተሰቦቻችሁ ውስጥ ስትኖሩ በውስጣችሁ የሚሰማችሁን ማንኛውንም ነገር የመግለጽ መብት ይኖራችኋል ወይንም ደግሞ የሚያስፈልጓችሁን መሰረታዊ የሚባሉ ፍላጎቶች እንዲሟሉላችሁ ቤተሰቦቻችሁን የመጠየቅ መብት አላችሁ በሌላ መንገድ ደግሞ ልክ ቤተሰቦቻችሁ ወይም ማህበረሰባችሁ ደግሞ ከእናንተ የሚፈልገው ሀላፊነት ይኖራል ማለት ነው ለምሳሌ በትርፍ ጊዜያችሁ ቤተሰቦቻችሁን ማገዝ ሊሆን ይችላል ስለዚህ ይሄ ስላላችሁ ኃላፊነትና ስላላችሁ መብት የሚያጠናው ሳይንስ ሲቪክስ ነው ማለት ነው ሌላኛው ዲሞግራፊ ወይም የስነ ህዝብ ጥናት ብለን የምንጠራው የማህበራዊ ሳይንስ ዘርፍ አለ ይህም ዘርፍ የሚያጠናው ስለ ህዝቦች አኗኗር በሚኖርበትም ጊዜ ሰዎችን ለምሳሌ የሴቶችን የወንዶችን የህፃናትን የአዋቂዎችን ቁጥር በመለየትና እንደዚሁም የተለያዩ ስራዎችን በመስራት ስለ ህዝብ የሚያጠና ሳይንስ ይሆናል ማለት ነው ሌላኛው ኢኮኖሚክስ የምንለው ወይም ደግሞ የምጣኔ ሀብት ሳይንስ የምንለው አንድ ምርት ከተመረተበት ጀምሮ ወደ ማህበረሰቡ የሚሰራጭበትን መንገድ እንደዚሁ ማህበረሰቡ ጋር ከደረሰ በኋላ የምርቱን ስርጭት በማጥናት ጥሩ የሆነ የሀብት ክፍፍል እንዲሁም ደግሞ ጥሩ የሆነ የምርት ሂደት እንዲኖር የሚያደርግ የሳይንስ ክፍል ይሆናል ማለት ነው ሌላኛው የማህበራዊ ሳይንስ ዘርፍ ጂኦግራፊ ሲሆን ወይም ደግሞ ይህ ጂኦግራፊ ብለን የምንጠራው የማህበራዊ ዘርፍ ክፍል የሚያጠናው ስለ መሬት እንደዚሁም በዙሪያችን ስላሉ የተለያዩ ኢቨንቶች ኢቨንትስ የምንላቸው ወይም ፊኖሚና ብለን የምንጠራቸው በእንግሊዘኛው የተለያዩ ነገሮች በተለያየ ጊዜ ሊፈጠሩ ስለሚችሉ ነገሮች ለምሳሌ ስለ እሳተ ገሞራ ሊያጠና ይችላል ወይም ደግሞ ተራሮች እንዴት እንደሚፈጠሩ ወንዞች እንዴት እንደሚፈጠሩ እነዚህን እነዚህን ሊያጠና የሚችል የሳይንስ ዘርፍ ጂኦግራፊ ብለን እንጠረዋለን ማለት ነው ሌላኛ ማህበራዊ ሳይንስ ዘርፍ የምንለው ሂስትሪ ወይም ታሪክ የምንለው ሲሆን ታሪክ ያለፉትን በተለያየ ጊዜ የተፈጠሩ የተለያዩ ነገሮችን መዝግቦ እንዴት እንደተፈጠሩ ለምን እንደተፈጠሩ ከእነዚያ ከተፈጠሩ ነገሮች ዛሬ ላይ ምን መማር እንደምንችል ሊያሳይ የሚችል የሳይንስ ዘርፍ ይሆናል ማለት ነው ለምሳሌኛ ድዋን ታሪክ ብናነሳ አብዛኞቻችን እንደምናውቀው በቅኝ ግዛት ጊዜ ኢትዮጵያውያኖች አንድ ላይ በመተባበር ቅኝ ግዛትን አንቀበልም በማለት መስዋዕትነትን በመክፈል የተሻለች ሀገር ለማቆየት ያደረጉበትን ጥረት የሚያሳየን ይኸው የማህበራዊ ዘርፍ ክፍል ነው ሌላኛው ደግሞ ሎው ወይም ደግሞ ህግ የምንለው የማህበራዊ ዘርፍ ክፍል ሲሆን ይህም የሚያስረዳን ስለ ማህበራዊ ፍትህ ሲሆን ያ ማለት ፍትህ ሰፍኖ ዜጎች በእኩልነት እንዲኖሩ የሚረዳ የትምህርት ክፍል ይሆናል ማለት ነው ሌላኛው ሊንጉዊስቲክ የምንለው ወይም ደግሞ የቋንቋ ሳይንስ ብለን የምንጠራው ሲሆን ይህም ማህበረሰብ አንድ ማህበረሰብ ከሌላው ማህበረሰብ ጋር ሊግባባበት የሚችለውን ቋንቋ የሚያጠና ስለዚህ ቋንቋ እንዴት እንደሚፈጠር እንዴት እንደሚያድግ እንዴትስ ደግሞ ሊሞት እንደሚችል ሊያጠና የሚችል የሳይንስ ዘርፍ ይኸው ሊንግዊስቲክ ወይም ደግሞ የቋንቋ ክፍል ነው ማለት ነው ሌላኛው ሳይኮሎጂ ወይም ደግሞ ስነ አእምሮ የምንለው ሲሆን ይህም የሰው ልጅ እንዴት ያስባል እንዴትስ አድርጎ ውስጡ ላይ ያለውን መልካም ማስተሳሰብ ወደ ሌሎች ማንጸባረቅ ይችላል ወይም ደግሞ በሱ ውስጥ ያለው መጥፎ የሆነ የሆነ ሀሳብ ከሆነ ወይም መስተካከል ያለበት ሀሳብ ከሆነ እንዴት አድርጎ ሊያስተካክል ይችላል የሚለውን ከአስተሳሰብ ጋር የተያያዘ ነገር የሚያጠና ሳይንስ ይሆናል ማለት ነው ስለዚህ እንደ መግቢያ እነዚህን የማህበራዊ ሳይንስ ዘርፎች ካየን አሁን ወደኛ ወደ ዋናው ክፍል ወደሆነው ወደ ናራል ሳይንስ ወይም ደግሞ የተፈጥሮ ሳይንስ ብለን ወደምንጠራቸው ክፍል እንገባለን ማለት ነው ናራል ሳይንስን ስንገልጸው ለምሳሌ በእንግሊዝኛው ናራል ሳይንስ ዲስክሪፕሽን ፕሪዲክሽን አንደርስታንዲንግ ናራል ፊኖሚናስ ኦን ኤክስፐሪንታል ኤቪደንስስ ኦብዘርቬሽንስ ያ ማለት ምን ማለት ነው የተፈጥሮ ሳይንስ የምንለው የተፈጥሮዎችን ሂደት ሳይንሳዊ በሆነ መረጃ ወይም ደግሞ የተለያዩ ጥናቶችን በማድረግ ልንቀልጻቸው የምንችለውን የሳይንስ ዘርፍ የሚያሳይ ሲሆን እነዚህም ናቹራል ሳይንስ ብለን የምንጠራቸው ወይም ደግሞ የተፈጥሮ ሳይንስ ብለን የምንጠራቸው በሁለት ትልልቅ ክፍሎች እንከፍላቸው እንችላለን እነሱንም የመጀመሪያው ላይፍ ሳይንስ ወይም ደግሞ ስነ ህይወት የምንለው ሲሆን በዚህም ውስጥ ለምሳሌ ባዮሎጂ መካተት ይችላል በስነ ህይወት ወይም ህይወት ስላላቸው ነገሮች የሚያጠና ሳይንስ ማለት ነው ሌላኛው ደግሞ ፊዚካል ሳይንስ ወይም ደግሞ የቁስ አካል ሳይንስ ብለን የምንጠራው ሲሆን ይህም ህይወት የሌላቸው ነገሮችን ሊያጠና የሚችልና ቁሳ አካል የሆኑ ነገሮችን እንዴት እንደተሰሩ ምን አይነት ባህሪ እንዳላቸው ሊያጠና የሚችል የተፈጥሮ ሳይንስ ዘርፍ ነው ማለት ነው ፊዚካል ሳይንስ በፊዚካል ሳይንስ ውስጥ ለምሳሌ ፊዚክስን ኬሚስትሪን እርዝ ሳይንስን ወይም ደግሞ የመሬት ጥናትን እንዲሁም አስትሮኖሚን ወይም ደግሞ ጠፈርን አጠቃሎ ሊይዝ ይችላል ማለት ነው ኬሚስትሪ የምንለው ስለ ነገሮች አሰራር እንዴት እንደተሰሩ ሊገልጽ የሚችል ሲሆን ለምሳሌ በየጊዜው ከምንጠቀምባቸው ነገሮች ብንጀምር ኬሚስትሪ ከቅመም አቅመሞች ጋር የተገናኘ ስለሚሆን ለምሳሌ መድኃኒት ለመቀመም ወይም የተለያዩ ነገሮችን አንድ ላይ በማቀላቀል አዲስ ነገር ለመፍጠር የሚያጠና ሳይንስ ሲሆን ይህም ለምሳሌ ውሃ እንዴት እንደተፈጠረ ሊነግርን ይችላል ኦክስጅን እና አንድ ላይ በማቀላቀል የሚሰራ ፈሳሽ አካል ነው እነዚህንና መሰል ነገሮችን የሚያጠናው የፊዚካል ሳይንስ ወይም የቁሳ አካል ሳይንስ ኬሚስትሪ ነው ማለት ነው ሌላኛው እርዝ ሳይንስ ወይም ደግሞ ስለ መሬት የሚያጠና ሳይንስ ሲሆን ይህም ማለት በመሬት ውስጥ ስለሚገኙ የተለያዩ ንጥረ ነገሮች ሊያጠና የሚችል የሳይንስ ክፍል ይሆናል ማለት ነው ሌላኛው አስትሮኖሚ ወይም ጠፈር ብለን የምንጠራው ሲሆን በጠፈር ላይ ስላሉ ነገሮች ያማለትም ስለ ከዋክብት ስለ ስለ ፀሐይ ስለ ፕላኔት የምናቃቸው ነገሮች ሁሉ ሊያጠና የሚችል የሳይንስ ዘርፍ ይሆናል ማለት ነው ወደ ዋናው ክፍላችን ስንገባ ፊዚክስ ይሆናል ስለዚህ ፊዚክስ ስለ ቁሳ አካሉ እንቅስቃሴ ስለ ቁሳ አካሉ ባህሪ ከጊዜና ከቦታ አንፃር የሚያጠና የሳይንስ ዘርፍ ሲሆን ይህም ማለት ለምሳሌ አንድ ንቃ ከቦታ ቦታ ለማንቀሳቀስ ምን አይነት ኃይል እንደሚያስፈልግ ምን አይነት ጉልበት እንደምንጠቀም ወይም ደግሞ አንድን ነገር በሆነ ኃይል ወይም ደግሞ በሆነ ጉልበት ብንመታው ወይም ያንን ኃይል ብናሳርፍበት ያ ኃይል ያ ቁስ አካል ምን አይነት ባህሪ ሊያሳድር ይችላል የሚለውን የሚያሳይ ነው የሚሆነው ለምሳሌ ኳስን በእግራችን ብንመታው ኳሱ የራሱ የሆነ እንቅስቃሴ ይፈጥራል ወይም ደግሞ አንድን ስፖንጅ በእጃችሁ ይዛችሁ ብትጨምቁት ስፖንጁ የነበረውን ቅርጽ ይለውጣል ስለዚህ ፊዚክስ ማለት አንድ ነገርን ኃይል ወይም ጉልበት በማሳረፍ ሊፈጠር ስለሚችለው እንቅስቃሴ ወይም ሊፈጠር ስለሚችለው ባህሪ ሁሉ ሊያጠና የሚችል የሳይንስ ክፍል ሊሆን ይችላል ማለት ነው ማለት ነገሮቹ እንዴት አድርገው ራሳቸው ላይ የሚፈጠርባቸውን ኃይል ወይም ጉልበት እንዴት አድርገው ለዛ ነገር ምላሽ ይሰጣሉ የሚለውን የሚያጠነው ሳይንስ ዘርፍ ይሆናል ማለት ነው በዋናነት የፊዚክስ ትልቁ ዓላማው የነገሮች የእርስ በርስ ግንኙነትን መለየት ሲሆን ይህንንም ከለየ በኋላ የራሳቸው የሆነ ህግ ወይም ሎው እንዲኖራቸው የሚያደርግ ነው ማለት ነው ለምሳሌ በከፍተኛ ኃይል የምትገፉት ዕቃ የተሻለ መንቀሳቀስ ይችል በትንሽ ጉልበት የምትገፉት እቃ ግን ቶሎ ላይ ወይም ደግሞ በፍጥነት ላይ እንቀሳቀስላችሁ ይችላል ስለዚህ እነዚህ የእንቅስቃሴንና እዛ አቃ ላይ የምንተገብረውን ኃይል የሚያጠናው የሳይንስ ክፍል ፊዚክስ ይሆናል ማለት ነው በአጠቃላይ ፊዚክስን ስናጠና የራሱ የሆነ ማነፃጸሪያ ይኖረዋል ማለት ነው ለምሳሌ ፈጣን ማለት ምን ማለት ነው ረጅም ማለትስ ምን ማለት ነው እነዚህን ነገሮች በማነጻጸር የምናያቸው ነገሮች ይሆናሉ ነገሮች እንዴት እንደሚንቀሳቀሱ ምን አይነት ፍጥነትስ እንዳላቸው እንደዚሁም መጠናቸውስ ምን ያክል እንደሆነ ምን ያክል ትልቅ ምን ያክልስ ትንሽ እንደሆኑ ለመለየት ሞክሩ ብዙን ጊዜ ፊዚክስ የተለያዩ ዘርፎች ሊኖሩት ይችላሉ አብዛኛውን ጊዜ የምንጠቀምባቸው የፊዚክስ ዘርፎች ግን እንደሚከተለው ማየት እንችላለን ለምሳሌ የመጀመሪያው ሜካኒክስ ወይም ደግሞ ስነ እንቅስቃሴ የምንለው የፊዚክስ ክፍል ይኖረናል ይህ የፊዚክስ ክፍል የሚያጠናው ስለ ነገሮች እንቅስቃሴ ያ እንቅስቃሴ እንዴት እንደተፈጠረ በዛ እንቅስቃሴ ምክንያትስ ምን አይነት ነገር እንደመጣ የሚያጠና የሳይንስ ዘርፍ ነው ማለት ነው ሌላኛው ሂት ወይም ቴርሞዳይናሚክስ ማለትም ሙቀት የምንለው የፊዚክስ ዘርፍ ሲሆን ይህም የሚያጠነው ደግሞ ስለ ሙቀት ባህሪ ሙቀት ከቦታ ቦታ እንዴት ሊተላለፍ እንደሚችል የሚያጠና ሳይንስ ይሆናል ማለት ነው ለምሳሌ ፀሐይ የምትሰጠንን ሙቀት ሰውነታችን ላይ በሚያርፍበት ጊዜ እንዴት አድርጎ ሊተላለፍ እንደሚችል ወይም ደግሞ አንድን ብረት እሳት ውስጥ በምታስገቡበት ጊዜ እሳቱ ላይ የነበረው ሙቀት ወደ ራሱ እንዴት እንደሚወስደው ሊያጠና የሚችል የሳይንስ ዘርፍ ይሆናል ማለት ነው ሌላኛው የሳይንስ ክፍል በፊዚክስ ውስጥ የሚጠናው ሳውንድ ወይም ድምፅ የምንለው ሲሆን ይህም ስለ ድምፅ ባህሪ ስለ ድምፅ አፈጣጠር እንዲሁም ደግሞ ስለ ድምፅ እቅም የሚያጠና የሳይንስ ክፍል ይሆናል ማለት ነው ከዚህ ቀጥሎ የሚመጣውን ድምፅ አዳምጡና ምን አይነት ድምፅ እንደሆነ ለመለየት ሞክሩ ሌላኛው ላይት ኦፕቲክስ ወይም ደግሞ ብርሃን እያልን የምንጠራው ክፍል ሲሆን ይህም የብርሃንን ባህሪ ብርሃን ሊተላለፍባቸው የሚችሉ መንገዶችን ሁሉ ሊያጠና የሚችል የሳይንስ ክፍል ነው ማለት ነው ሌላኛው ኤሌክትሪክ ሲቲ ማግኔቲዝም የምንለው የፊዚክስ ክፍል ሲሆን ይህም ስለ ኤሌክትሪክ ሲቲ ስለ ማግኔት እንዴት ሊፈጠሩ እንደሚችሉ የሚያጠና ሳይንስ ይሆናል ማለት ነው እነዚህንም የሚያጠናው ቻርጅስ ብለን ከምንጠራቸው ወይም ሞል እያልን በአማርኛ የምንጠራው ነገር እንዴት አድርጎ እንደዚህ አይነት ማግኔቲክ የሆኑ ነገሮችን ወይም ደግሞ የስበት ኃይሎችን መፍጠር እንደሚችል ሊያጠና የሚችል ሳይንስ ነው ማለት ነው ሌላኛው አቶሚክ ፊዚክስ የምንለው ሲሆን ምን ወይም የቅንጣት አካልን አጠቃላይ ሁኔታ ገጽታ የሚያጠና የፊዚክስ ዘርፍ ነው ማለት ነው ሌላኛው ኒውክለር ፊዚክስ የምንለው ሲሆን ይህ ኒውክለር ፊዚክስ የሚባለውም ስለ ኒውክላይ ወይም ደግሞ አተም ስለሚሰራባቸው የተለያዩ ፓርቲክሎች ሊያጠና የሚችል የሳይንስ ዘርፍ ይሆናል ማለት ነው ሌላኛው ጂኦ የምንለው የፊዚክስ ዘርፍ ሲሆን ይህም ጂኦ የምንለው ስለመሬት መሬት ውስጣዊ አፈጣጠር የሚያጠና ሳይንስ ይሆናል ማለት ነው ስለዚህ እነዚህ የተወሰኑት በፊዚክስ ውስጥ የምናያቸው ክፍሎች ሲሆኑ ለመግቢያ እነዚህን ካየን አንዳንድ ለፊዚክስ ጥቅሞች እንግባ በፊዚክስ ውስጥ በጣም ብዙ ጥቅም የሚሰጡ ነገሮች ይኖረናል። የመጀመሪያው ፑሊ ሲስተም ወይም ደግሞ የቀላል በከራ እንቅስቃሴ ሲሆን ይህም ከፍተኛ የሆነ ጉልበት የሚጠይቁ ነገሮችን ትንሽ ኃይል ብቻ በመጨመር ማንቀሳቀስ የምንችልበትን መንገድ የሚፈጥድልን አንድ ሲስተም ይሆናል ወይም ደግሞ አንድ ሜካኒዝም ይሆናል ማለት ነው ሁለተኛው ጥቅም ደግሞ ስለ ኤሌክትሪክ ሲቲ ሲሆን በኤሌክትሪክ ሲቲ ውስጥም ለምሳሌ ላይትን ወይም ብርሃንን ማግኘት እንችላለን ሂት ወይም ሙቀት ማግኘት እንችላለን ሜካኒካል ኢነርጂ ወይም ደግሞ የሜካኒካል ጉልበትን ማግኘት እንችላለን ማለት ነው እነዚህን ሁሉንም አንድ ባንድ እናያቸዋለን ለምሳሌ ላይት ወይም ብርሃን ቤታችን ውስጥ ያለውን አምፖል በምናይበት ጊዜ የሚመጣውን የኤሌክትሪክ ሲቲ ኃይል ወደ ብርሃን ይቀይርናል። ሌላኛው ደግሞ ለምሳሌ የልብስ መተኮሻ ከውያ ወይም ደግሞ የኤሌክትሪክ ምጣድን ብታዩ የመጣውን ኤሌክትሪክ ሲቲ ተቀብለው ወደ ሙቀት በመቀየር ጥቅም ይሰጡናል ማለት ነው ሌላኛው የሜካኒካል ኢነርጂ ወይም ደግሞ የሜካኒካል ጉልበትን የሚያወጡ ለምሳሌ እንደ ፋን ወይም ደግሞ ቬንትሌተር ብለን የምንጠራቸው እንደ ኤሌክትሪክ ሞተር እያልን የምንጠራቸው የተለያዩ ማሽኖች የኤሌክትሪክ ኃይልን በመጠቀም ወደ የምንፈልገው አይነት ጥቅም ይቀይሩልናል ማለት ነው ሌላኛው በትራንስፖርቴሽን ወይም ከቦታ ቦታ ለመንቀሳቀስ የምንጠቀምባቸውን ካርስ ኦር እንደ መኪና እንደ ኤርፕሌንስ ወይም ደግሞ አውሮፕላን እያልን የምንጠራቸውን እንደ ሺፕ ቦት ወይም ደግሞ መርከብ ጀልባን የመሳሰሉ ነገሮችን ሁሉ እንድንጠቀም ፊዚክስ የራሱ እንደሆነ አስተዋጽኦ ያደርጋል ማለት ነው ስለዚህ መኪናውም እንዲንቀሳቀስ አውሮፕላኑም እንዲበር መርከቦችና የተለያዩ ጀልባዎች ደግሞ በባህር ላይ ወይም በውሃ ላይ ተንሳፈው እንዲሄዱ የሚያደርጋቸውን ሁሉ ሳይንስ የሚያጠነው ፊዚክስ ነው ማለት ነው ሌላኛው ደግሞ ዶሜስቲክ አፕሊያንስ ወይም ደግሞ የቤት ቁሳቁሶችም ሳይቀሩ የፊዚክስ እጅ አለባቸው የማቀዝቀዣ ማሽንን ብታዩ የኤሌክትሪክ ኃይል ተቀብሎ ወደ ቅዝቃዜ በመቀየር ምግብ ለረጅም ጊዜ ሳይበላሽ እንዲቆይና እንዲሁም ደግሞ የምንፈልገውን አይነት ጣዕም እንዲሰጠን ለማቀዝቀዝ የምንጠቀምበት ክፍል ይሆናል ሌላኛው ኤር ኮንዲሽነር የምንለው ወይም ደግሞ አየሩ በምንፈልገው አይነት ሙቀት እንዲሆን አየሩ እንዲቀዘቅዝ ልንጠቀምበት የምንችለውን ማሽን እንዲሰራልን የሚያደርግ ስራ አለው ማለት ነው ሌላኛው ዋሽንግ ማሽን ወይም ደግሞ የልብስ ማጠቢያ ማሽኖችን የሚያጠቃልል ይሆናል ለምሳሌ ቤታችሁ ውስጥ የልብስ ማጠቢያ ማሽን ካለ ያ ማሽን እንዲንቀሳቀስ የሚያደርገው የኤሌክትሪክ ኃይል ሲሆን ስለ እነዚህ ነገሮች ሁሉ የሚያጠናው ደግሞ ፊዚክስ ነው ማለት ነው ስለዚህ ፊዚክስ በጣም ብዙ የሆኑ ለቤት ቁሳቁስ የምንጠቀምባቸውን የተለያዩ ነገሮችን ሁሉ የሚያጠና ሳይንስ ነው ማለት ነው ሌላኛው የፊዚክስ ጥቅም ደግሞ ሚንስ ኦፍ ኮሚኒኬሽን የምንለው ወይም ደግሞ ለመግባቢያነት ወይም ሰው ከሰው እንዲግባባ የሚያደርጉ ማሽኖችን የሚጠቀም የሳይንስ ዘርፍ ሲሆን ለምሳሌ እንደ ቴሌቪዥን እንደ ቴሌፎን ወይም ደግሞ እንደ ስልኮቻችን እነዚህን ሁሉ የፊዚክስ ሳይንስ ይጠቀማሉ ማለት ነው ሬዲዮ ኮምፒውተር ካሜራ እነዚህና መሰል ቁሳቁሶች ሁሉ በፊዚክስ ውስጥ የሚጠኑ የተለያዩ እቃዎች ናቸው ማለት ነው ስለዚህ እዚጋ እንዳያችሁት ፊዚክስ በጣም ከፍተኛ የሆነ ጥቅም ያለው በውስጡ ብዙ ሳይንሶችን አምቆ የያዘ የትምህርት አይነት ነው ማለት ነው ስለዚህ ተማሪዎች ሳይንስን ለመረዳት ትልቁ ነገር አካባቢያችሁን በደንብ መረዳትና ማወቅ ነውና በአካባቢያችሁ ውስጥ ያሉ ነገሮችን ለማጥናት ሞክሩ የተረዳችሁትንም ነገር ከጓደኞቻችሁና ከቤተሰቦቻችሁ ጋር ተወያዩባቸው በሚቀጥለው ትምህርት እስከምንገናኝ ድረስ ደህና ሁኑ